የዛሬው የስፖርት ፕሮግራማችን ስለ ኦሎምፒክ አስገራሚ 6 ክስተቶችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። አንደኛ፣ የባዶ እግሩ ጀግና። በባዶ እግር ቀርቶ በዘመናዊ ጫማ እንኳን ለመወጣት ከመከብዳቸውና ከፍተኛ ጽናት የሚጠይቀውን የማራቶን ሩጫ በአስገራሚ መልኩ በማጠናቀቅ ኢትዮጵያዊው ታላቅና ለወልጊዜም ስሙ እንዲወሳ የሚያደርገውን ገድል ለመፈጸም በቅቷል። በኦሎምፒክ ውድድር አበበ ቢቂላ በባዶ እግሩ በመሮጥ ለአገሩና ለአፍሪካ ጭምር የመጀመሪያውን የወርቅ ሜዳሊያ ለማስገኘት ችሏል። የአበበ ቢቂላ ይሄ ገድልም የኦሎምፒክ ስፖርታዊ ጨዋታ በተነሳ ቁጥር በታላቅ ክብሮት የሚወሳ ቁጥር አንድ ጉዳይ ነው። ሁለተኛ፣ ኦሎምፒክና ጋዳፊ። የቀድሞ የሊቢያ ፕሬዝዳንት ኮሎኔል ጋዳፊ ልጅ የተዋጣለት የእግር ኳስ ተጫዋች ለመሆን ይጥር ለነበረው ልጃቸው አልሳዲ በኦሎምፒክ ስፖርታዊ ተሳትፎ በገጠመው ቅሌት የሚታወቀውን ቤን ጆሃንሰንን የግል አሰልጣኙ በማድረግ ቀጠሩት። ቤን ጆሃንሰን በ1988 እንደ አውሮፓውያን አቆጣጠር በተካሄደው ኦሎምፒክ በ100 ሜትር ወርቅ ያገኘ ቢሆንም በተደረገለት ድንገተኛ ምርመራ የማበረታቻ መድኃኒት ወይም እጽ ተጠቃሚ ሆኖ በመገኘቱ ቅሌትን ተከናንቦ ሜዳሊያውንም ተነጥቆ ነበር። የጋዳፊ ልጅ የግል አሰልጣኝ ተደርጎ ሲሾምም በርካቶች ገርሟቸው ነበር። በጣሊያን ሴሪያ ፕሮፌሽናል ተጫዋች ለመሆን ይጥር የነበረው ኤልሳዲ ፔሩጂያ ለተባለው የጣሊያን ክለብ አንድ ጊዜ ብቻ ተቀይሮ ከገባ በኋላ በተደረገለት ምርመራ ያበረታች እጽ ተጠቃሚ መሆኑ ተረጋግጧል። ሶስተኛ፣ ማርሽ ቀያሪውና ኦሎምፒክ። በኦሎምፒክ ተሳትፎ ወደ ውድድሩ ፍጻሜ ላይ በከፍተኛ ፍጥነት በመሮጥ አስገራሚ ድልን በማስመዝገብ ማርሽ ቀያሪው የሚል ስያሜን ያገኘው ጀግናው አትሌት ምርጽ ይፍጠር በሙኒክ ኦሎምፒክ በ10000 ሜትር ሩጫ ነሐስ አግኝቶ ወደ ሀገሩ ሲመለስ ባርናቆትና ክብር ፋንታ ለሶስት ወር ወደ ማረቢያ እንዲገባ ተደርጓል። ጀግናው አትሌት ምርጽ ለእስር የዳረገው ግን አሰልጣኞቹ ውድድሩ ሊጀመር ሲል በተገቢ ቦታ ላይ እንዲገኝ ሳያደርጉት በመቅረታቸው ለሀገሩ የሚጠበቅበትን ድል ባለማስመዝገቡ መሆኑ በምሬት ተናግሯል። ኢትዮጵያ በ1976 እንደ አውሮፓውያን አቆጣጠር የተካሄደውን ኦሎምፒክ ሳትሳተፍ መቅረቷ ይታወቃል። ይሁን እንጂ በ1980 የተካሄደውን የሞስኮ ኦሎምፒክ ጀግናው አትሌት ነክሶበታል። ጀግናው አትሌት ምርጽ ይፍጠር በ5000ና በ10000 ሜትር ሩጫ ተሳትፎ በሁለቱም ወርቅን በማግኘት ድርብ ታሪክን ለመስራት በቅቷል። አራተኛ፣ ማክዶናልድና ኦሎምፒክ። በአሜሪካን በ1984 የሎስ አንጀለስ ኦሎምፒክ ሲካሄድ ማክዶናልድ አሜሪካን ስታሸንፍ እርሶም ያሸንፋሉ የሚል መልእክትን የያዘ ፕሮሞሽን ነድፎ ነበር። በዚሁ መሰረት ማንኛውም ሰው ከማክዶናልድ በርገርም ሆነ ሌሎች አቅርቦቶችን ሲገዛ አሜሪካ ነሐስ ካገኘች ነፃ ኮካኮላ፣ የብር ሜዳሊያ ካገኘች ፍሬንች ፍራይስ ወይም ድንች ጥብስ፣ ወርቅ ካገኘች ደግሞ ትልቁን የማክዶናልድ በርገር በነፃ ያገኛሉ የሚል ካርድን ለደንበኞቹ ይሰጥ ነበር። በጊዜው የማክዶናልድ አላፊ አሜሪካን በ1976 ያገኘችውን ጠቅላላ የሜዳሊያ ብዛት መሰረት በማድረግ ነበር ይህንን ፕሮሞሽን የጀመሩት። ይሁን እንጂ በሎስ አንጀለሱ ኦሎምፒክ የኮሚኒዝም ጎራ ተከታይ የሆኑት አገራት በሙሉ ከውድድሩ ራሳቸውን አግልለዋል። በዚህ የተነሳም አሜሪካ ፍጹም ባልተጠበቀ መልኩ 83 ወርቅን ጨምሮ በጥቅሉ 174 ሜዳሊያዎችን አግኝታለች። በዚህ የተነሳም በብዙ ሺህ ለሚቆጠሩ ደንበኞቹ የነፃ በርገሩን ጨምሮ ሌሎች አቅርቦቶቹን ለመስጠት የተገደደው ማክዶናልድ ባልተጠበቀ ክስተት የተነሳ በብዙ ሚሊዮን ዶላር ኪሳራን ለማስተናገድ ተገዷል። አምስተኛ፣ ደራርቱና ባርሴሎና። ስፔን የኦሎምፒክ ውድድርን በባርሴሎና ለማዘጋጀት በማለም በ1978
በ1936 ለሚካሄደው ስፖርታዊ ጨዋታ በ1927 የባርሴሎና ታላቁን የኦሎምፒክ ስታዲየም አስቀድማ በማዘጋጀት ቅስቀሳውን ተያዘችው። ይሁን እንጂ በ1936 ኦሎምፒክ ለጀርመኗ ሙኒክ በመሰጠቱ የተነሳ የስፔን ፍላጎት እውን ሳይሆን ቀረ። ባርሴሎና ኦሎምፒክን ለማዘጋጀት በሚገርም መልኩ 65 ዓመታትን መጠበቅ ነበረባት። የሚገርመው በዚህ በባርሴሎና በታላቅ ድምቀት በተካሄደው የኦሎምፒክ ስፖርታዊ ጨዋታዎች ላይ ጀግናው አትሌታችን ሻለቃ ደራርቱ ቱሉ በ10000 ሜትር ለመጀመሪያ ጊዜ ለሀገራችንና ለአህጉራችን ታላቁን ድል ማስመዝገብ ይችላልች። ስድስተኛ፣ የማጭበርበር ሙከራ። የኦሎምፒክ ድል በጣም ጣፋጭ ነው። ይህንን ድንቅ ድል የግላቸው ለማድረግ በርካቶች የማያደርጉት ጥረት የለም። በዚህ የተነሳም አሜሪካንን ጨምሮ እጅግ በርካታ አገራት አትሌቶች አበረታች ጽን በመጠቀም በቅሌት እጃቸውን ያስገቡበትን ሜዳሊያዎች ተነጥቀዋል። ከነዚህ አበረታች መዳኒቶች ወጣ ባለመልኩም የአሜሪካኑ የማራቶን ውድድር ቡድን አባል የነበረው ፋሬድ ሎርዝ አብዛኛውን ርቀት በመኪና ተደብቆ በመጓዝ ሳይነቃበት የማራቶንን ታላቅ ክብር አግኝቶ ነበር። ምንም እንኳን በጊዜው ያደረገው ሳይታወቅበት ሜዳሊያውን በክብር ቢያጠልቅም የኋላ ያደረገው አስነዋሪ ድርጊት ስለተነቀበት በውድድሩ ያገኘው ሜዳሊያ ተነጥቆ ቅሌቱን ተከናንቧል። ለዛሬው በዚያ በቃን።